የእግዚአብሔር ፍጹም ላት ቤተ ክርስቲያን ጆርሲን ቻናል። ሰላም የእግዚአብሔር ቤተሰቦች፣ ሁላችሁም በጌታ በኢየሱስ ክርስቶስ እንኳን ወደ እግዚአብሔር ፍጹም ላት ቤተ ክርስቲያን ቻናል በደህና መጣችሁላችኋለሁ። ይህ የእግዚአብሔርን ቃል እየሰማን ህይወታችን የሚታደስበት የሚቀየርበት ፕሮግራማችን ነው። በምትሰሙት የእግዚአብሔር ቃል ህይወታችሁ እንደሚቀየር እናንተም መንፈሳችሁ ብድግ እንደሚል ሊፍታፕ እንደምትሆኑ የትኛውም የጠላት ቀንበር ደግሞ እንደሚሰበር አምናለሁ። ይህንን መልክ በምትሰሙበት ጊዜ እስቲ ኖትቡክ ይዛችሁ ቁጭ ብላችሁ እየሰማችሁ እየጻፋችሁ ስሙት። እንደገናም ደግሞ በህይወታችሁ እግዚአብሔር አድርጉት ብሎ የመከራችሁ ነገር ምን እንደሆነ ወቁትና ተግብሩት። እንወዳችኋለን። ፓስተር ሚስኔ ከእግዚአብሔር ፍጹም ላ ቤተክርስቲያን ጸጋ ይብዛላችሁ። ሰሞኑን እያየን ያየ ነው ስለ ድል መንሳት ህይወት ነው። ጌታ ይባረክ። አሜን። በቃ ድል የመንሳት ቪክቶሪየስ ላይፍ ኦቨርካመር መሆን በሄድንበት የእግዚአብሔር መንፈስ በዚህ አይነት መልክ ሲያስተምረን ነበር። ከመጀመሪያው ጀምሮ ዳግም መወለዳችን ኦቨርካመር እንድንሆን ያደርገናል። በውስጣችን ያለው መንፈስ ኦቨርካመር እንድንሆን ያደርገናል። የምስክርነታችን ቃል ድል መንሳትን እንድንለማመድ ያደርገናል። ጌታ የተባረቀ ይሆን። ሌላ ደግሞ ስኒ በምስክርነታቸው ቃል ድል ነሱ ስለሚሄድ ማለት ነው። ሌላ ደግሞ እባብና ጊንጡን መርገጥ፣ የአንበሳውን ደቦል መርገጥ፣ የፍርሃትን መንፈስ ላይ መቆም፣ ተናዳፊ መርዝ ያላቸው እባብ ንግግር ያላቸውን ንግግሮች መርገጥ፣ ዝም ብለው አለማለፍ እየተባባልን እየተነጋገርን ነበር። ሐሙስ ዕለት ደግሞ የክርስቶስ ኢየሱስ ደም በምስክርነታቸው ቃል ድል ነሱት ስለሚል የክርስቶስ ደም እስረኞችን ውሃ ከሌለበት ጉድጓድ ይፈታል ብለን ስንነጋገር ነበር። ዛሬ ደግሞ የእግዚአብሔር መንፈስ በልቤ ላይ ያመጣው ዮሐንስ አንደኛ ዮሐንስ የተነሳንበት ይህንን ትምህርት ስንጀምር የተነሳንበት ክፍል ላይ ምዕራፍ አምስት ቁጥር አራት ላይ ምክንያቱም ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምን የሚያሸንፈው እምነታችን። ጌታ ይባርክ። ከእግዚአብሔር የተወለደ በሙሉ ዓለምን ያሸንፋል። አንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ ያነበብኩት። ሃሌሉያ። ምክንያቱም ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምን የሚያሸንፈው እምነታችን ነው። መጽሐፍ ቅዱስ ሲናገር ጻድቅ በእምነቱ በሕይወት ይኖራል ይላል። ጻድቅ በእምነቱ በሕይወት ይኖራል ይላል። ሶ በሕይወት ቪክትሪ መለማመድ ከፈለጋችሁ ኦቨርካመር መሆን ከፈለጋችሁ አሸንፋችሁ መውጣት የምትፈልጉ ሰዎች ከሆናችሁ የእምነት መንፈስ እናንተ ውስጥ መነሳት መቻል አለበት። Let me tell you this. Every promised land እያንዳንዱ እግዚአብሔር ይገባላችሁ የተስፋ ምድር በጠላት የተወረረ ነው። ገና እግዚአብሔር የተስፋ ቃል ሲገባላችሁ ጠላት ሰራዊቱን ሁሉ ሰብስቦ ያን ቦታ እንትን ያደርገዋል። በቃ ኮምፕሊት ያደርገዋል። በራሱ ሰዎች ይሞላዋል፣ በራሱ አሰራር ይሞላዋል። ለምሳሌ እግዚአብሔር ለአብርሃም ዘርህን በዚህ ምድር ታላቅ አደርገዋለሁ፣ እንደ ሰማይ ከዋክብት አይቆጠርም፣ እንደ ምድር አሸዋ መቆጠር የማይችል ይሆናል ብሎ ሲነግረው ምንድን ያደረገው ሰይጣን? ልክ ወደ ያዕቆብ ወደ ግብጽ ከወረደ በኋላ ሰይጣን ያደረገው ነገር ቢኖር ፕሮሚስ ላንዱን በጃይንቶች መሙላት ነው። ስለዚህ ያንን የተስፋ ምድር ለመውረስ ሲሄዱ 31 ነገስታት መግደል ነበረባቸው። እግዚአብሔር ልክ ነው የተስፋ ቃል ሰጥቷችኋል። እግዚአብሔር ልክ ነው ድል ነሽ እንደምትሆኑ ተናግሯል። ነገር ግን ልክ ያንን የተስፋ ቃል በሰማ ቁጥር ሰይጣን ያንን ቦታ ለመያዝ ለምሳሌ ከግብጽ ትወጣላችሁ ካለ ከፊት ለፊት ዮርዳኖስን ያመጣል፣ ከፊት ለፊት ቀይ ባህርን ያመጣል። ነገር ግን እግዚአብሔር ከሚመጡት ቻሌንጆች ሁሉ በላይ ሆነን እንድንሄድበት የሚያደርግ ቫዮለንት ፌስ እኛ ውስጥ አስቀምጧል። የአንበሳነት መንፈስ እኛ ውስጥ አስቀምጧል። በጌታ በኢየሱስ በውስጣቸው የተኛው አንበሳ የሚንቀሰቀስበት ሰዓት ይሆናል። ያ መጽሐፍ ቅዱስ ሲናገር ከዮሐንስ ዘመን ጀምሮ የእግዚአብሔር መንግስት ትገፋለች ይላል ሉቃስ 18። ጌታ ይባረክ። ሃሌሉያ። በዘመ ይሄንን ነገር ስትሰሙኝ አንድ ነገር እንድታስቡ ፈልጋለሁ። አእምሯችሁ ላይ ያለ እምነት ታምራ ይሰራላችሁ። የምታውቁት ልባችሁ ውስጥ የገባ ኢምፓክት ያደረጋችሁት ኮንቪንስ ኤንድ ኮንቪክት የሆናችሁበት የእምነት መንፈስ ነው ታምራት የሚሰራው። አእምሮ ላይ ያለው ታምራ ይሰራል። ግልጽ ነው። ስለዚህ ዴር ኢዝ አን ኢምፓርቴሽን ደግሞ የእምነት መንፈስ መካፈል ይባላል። እኔ የሚሰቀ ሳይባካሚ የእምነት መንፈስ መካፈል የሚባል ነገር አለ። የእምነት መንፈስ መካፈል የሚባል አለ። ዛሬ እግዚአብሔር ቤት ስለተገኘ ይሆን የእምነት መንፈስ ያገኘ ነው። በቃ መካፈል አለው። እግዚአብሔር ከአንዱ ከእምነት መንፈስ እንካፈላለን። እኛ ውስጥ የተኛው ጃይንት የሆነው ፌዝ አራይዝ ማድረግ ይጀምራል፣ ብድግ ማለት ይጀምራል። ልንገራችሁ፣ ጻድቅ ናችሁ ሲል ይጸድቃሉ። ክርስቶስ ሲል ደግሞ ሄደን ጸደቀ። ከጸደቃችሁ ጻድቅ መኖር የሚችለው በእምነቱ ነው። ጌታ ይባረክ። ጻድቅ በስራ አይኖርም። ጻድቅ በሐኪም አይደለም የሚኖረው። ሌላ ምንድን ነው መኖሪያ? ጻድቅ በማየት አይመላለስም።
ጻድቅ ሰዎች ስለኖሩለት አይደለም የሚኖረው፣ ጻድቅ የሚኖረው በእምነቱ ነው። አሜን። ስለዚህ መኖሪያችን ነው፣ እምነት መኖሪያ ነው። አሜን። ጻድቅ በእምነቱ በህይወት ይኖራል። እስቲ በእምነት ኖራለሁ በእምነት ኦ ሃሌ በል በል በነፍሳችሁ እስቲ ነፍሳችሁ ኮንፊደንስ እስከሆነ ድረስ በእምነት ኖራለሁ በእምነት ኖራለሁ። ምክንያቱም መጽሐፍ ቅዱስ ሲናገር ጻድቅ በእምነት በህይወት ይኖራል። ሉቃስ 1 አማለው ሉቃስ 18 ከአንድ ጀምሮ ደቀ መዛሙርቱ ሳይታክቱ ለጊዜ መጸለይ እንደሚገባቸው ለማሳየት ይሄንን ምሳሌ ነገራቸው። እንዲህ ማለትቸው ባንዲት ከተማ የሚኖር እግዚአብሔርን የማይፈራና ሰውን የማይከብር አንድ ዳኛ ነበር። በዚያችን ከተማ የምትኖር አንዲት መበለት ነበረች። እርሷ ከባላዬ ጋር ስላለብኝ ጉዳይ ፍረድልኝ እያለች ወደ እርሱ ትመላለስ ነበር። ዳኛውም ለተወሰነ ጊዜ አልተቀበላትም ነበር። ኋላ ግን በልቡ እንዲያለ ምንም እግዚአብሔርን ባልፈራ ሰውን ባላከብር ይቺ መበለት ዘወትር ስለምትጨቀጭቀኝ እፈርድላታለሁ፣ አለበለዚያ ዘወትር እየተመላለሰች ታመሳለች። ጌታም እንዲያለ አመፀኛው ዳኛ ያለው እሱም እግዚአብሔር ቀንና ሌሊት ወደ እርሱ ለሚጮት ምርጦች አይፈርድላቸውም? ምን ከመጠን በላይ ስልችን ላይ ይላቸዋልን? እላቸዋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በሚመጣበት ጊዜ በምድር ላይ እምነት ያገኝ ይሆን? ጌታ እናንተ ቤት ሲመጣ እምነት ያገኛል? ጌታ እናንተ ህይወት ላይ ሲመጣ እምነት ያገኛል? ታምነኛለህ ብሎ ነው የሚጠይቀን። ታምኝኛለሽ ብሎ ነው የሚጠይቀን። ልንገራችሁ መጽሐፍ ቅዱስ ሲናገር ከእግዚአብሔር የተወለደ ደንዲል ነው፣ ዓለምን ያሸንፋል። ዓለምን ግን የሚያሸንፋ ከእግዚአብሔር መወለዳችን ብቻ አይደለም፣ እምነታችን ነው። እምነታችን ማን ላይ ነው? በልጁ በጌታ በኢየሱስ ክርስቶስ ላይ ነው። ሃሌሉያ። ስለዚህ ኤክስፔክት ዘ ኢምፓርቴሽን ኦፍ ዘ ስፒሪት ኦፍ ፌዝ ቫዮለንት ፌዝ። ማቴዎስ ምዕራፍ 11 ቁጥር 12 ላይ የእግዚአብሔር መንግስት ከዮሐንስ ዘመን ጀምሮ ትገፋለች፣ ነገር ግን ግፈኞች ይናጠቋታል። ወይም ማለት ነው the violent shall take it by force. ሃሌሉያ። የሆነ ነገር የሚታደል ሻሎ ሲባል አሁን እንኳን ብዙ ሰው አይ ሲገፋ ላይ ነው። ግን ልጆች ሆነ ሙሽራ እንትን ሲደረግ ሻሞ ተብሎ ከረሜላ ሲበተን አንዱ ነው በጣ ማን ነው ከረሜላው ነው የሚወስደው? ተባለን። yes ኦ አትርገጥ ኦ አንዱፍ ትጋፋለች ያለ ከረሜላው ማለት ነው። ነገር ግን የኔ ነው ብሎ ይወስደው። የእግዚአብሔር መንግስት ጉዳይ the violent shall take it by force። በጌታ በኢየሱስ ስም ኃያል የሚያደርግ የእምነት መንፈስ ይግባባችሁ። ጌታ ይባረክ። ይሄ ምን አይነት መንፈስ ነው ብላችሁ ስትዩ ውስጣችን የተኛ አንበሳ አለ። ይሄንን ልነግራችሁ ፈልጋለሁ። ያ ጉልበት የእምነት ጉልበት። አንበሳ 22 ሰዓት ይተኛል። እንቅልፍ በሁለት ሰዓት ነው በዛው የጫካውን የሚገዛ። ሲነቃ እንዴ ሲያጓራ የጫካውን ውስጥ አባል ነው። ግን 22 ሰዓት ይተኛል። የተኛው አንበሳ ስለተኛ ገዢ እንዳይመስላችሁ፣ ገዢ ያልሆነ እንዳይመስላችሁ። ነገር ግን የሚያነቃ የእግዚአብሔር መንፈስ ዛሬ በእኛ ላይ ይመጣል። ከዛ በኋላ የእምነት መንፈስ ሲመጣባችሁ ምን እንደሚያደርጋችሁ ልንገራችሁ። ሞት እየተነገራችሁ ህይወት ትናገራላችሁ። የእግዚአብሔር መንፈስ ሲመጣ ምን እንደሆነ ልንገር። ሴትዮዋ ልጇ በዚህ ዓመት አሉ የእግዚአብሔር ሰው ሲናገሩ፣ በዚህ ዓመት ልጁን የሚቀብር ማንም ወላጅ የለም ብለው ዲክሌር አደረጉ። ያን ቃል በእምነት ወሰደች፣ ሄደች። ካር አክሲደንት ገጠመ ልጁ። ከዛ ልጅሽ ተገጭቷል፣ በህይወትም ያለ አይመስለኝም፣ ሆስፒታል ድረሽ ያሏል። ሴትዮዋ ተሸከመችና ሃሌሉያ ሆስፒታል ስትሄድ ልጁ ሞቷል፣ ሬሳሽን ይዘሽ ሂጂ ብለው ሰጥቷል። ከዛም ነው በዚህ ዓመት እግዚአብሔር ያለው እንትን እያለቀሰችም አይደለም እየተንቀጠቀጠችም አይደለም፣ የእምነት መንፈስ ራሷ ውስጥ ተነስቶ እግዚአብሔር ያለው በዚህ ዓመት ማንም ሰው ልጁን አይቀብርም ነው ያለው። ስለዚህ እኔ ልጄን አልቀብርም አለች እና ሌላ ሆስፒታል ዘረች። አራት ሆስፒታል ሌሊቱ ሙሉ ሞቷል እያለ መጨረሻ ላይ ሬሳ በማንከራተት ስለምትከሰሽ አሁን ወደ ቤትሽ ውሰጂ ሲሏል አልጋው ላይ ያስተኛችን ቻይልድ ካምባክ እግዚአብሔር ያለ ማንም ልጁ አይቀርም ነው። ከስምንት ሰዓት በኋላ ልጇ ተነሳ። ህክምና አይደለም የመለሰላት፣ የረዳት ሐኪሞች አይደለም የመለሱላት፣ ወይም ሰው አይደለም ወይም ደግሞ የባህል መድኃኒተኛ አይደለም የረዳት። ጻድቅ በእምነቱ በህይወት ይኖራል። እግዚአብሔር በመጣ ጊዜ በምድር ላይ እምነት ያገኝ ይሆን ነው የሚለው። ለሚቴሪ ሳንቲንግ ዛሬ የማታውቁት የእምነት መንፈስ ትካፈላለች። የእምነት መንፈስ ተካፈላለች። ያ የእምነት መንፈስ እናንተ ላይ ስለመጣ የእምነት መንፈስ ያለበት ሰው ንግግሩ ሲቀየር ይስተዋላል። ለህይወት ያለው አቋምና አመለካከት ይቀየራል። ኮንፊደንሱ ሲመላለስ ጻድቅ እንደ አንበሳ ነው። እንዴት ነው እኛ አንበሳ ምን ሆነው? ዘራችን የይሁዳ አንበሳ ከሆነ ከጌታ ከኢየሱስ እኮ ከዚያ አንበሳነት ይናስጣል። ቢኮዝ የነገስታት ንጉስ የጌቶቹ ጌታ የሆነው ኢየሱስ የይሁዳ አንበሳ ይለዋል።
እንግዲህ ኢየሱስ ታላቅ ወልድሜ ነው ብላችሁ ከሱ ተወልጃለሁ ብላችሁ መቼም ተወጣን ተማርችሁ ኢየሱስ ይቻላል ማለት እኛ ውስጥ ቫይለንት ፌዝ ክሬት የሚያደርግ መንፈስ አሁን በኢየሱስ ክርስቶስም ድል ተነሳላችሁ። አሜን። ጻድቅ በፔፐር ዋይ ነው፣ ጻድቅ በስራ ዋይ ነው፣ ጻድቅ በእምነቱ ነው በህይወት የሚኖረው። መጽሐፍ ቅዱስ ሲናገር ያው የትኛውም የህይወት ተግዳሮት ለማለፍ የእምነት መንፈስ ያስፈልጋቸዋል። ለዚህ ዕብራውያን ምዕራፍ 11 እናንተ ቤታችሁ ሄዳችሁ አጥኑት። እኔ ግን ከዕብራውያን ምዕራፍ 11 ጥቂት ነገር ላንብብላችሁና የእምነትን መንፈስ እንዴት ኢምፓርት እናደርጋለን ብለን እንጨርሳለን። ጌታ ይባረክ። ቁጥር 32 ላይ ስለዚህ ከዚህ በላይ ምን ልበል ይላል። ባይ ዘ ወይ ከዛ የህይወታቸውን ድል እንዳለ ታገኝታላችሁ። አብርሃም ርስቶ ተብሎ የተነገረለትን ስፍራ የወረሰው በእምነት ነው ይለናል። ይስሐቅ መስዋዕት ያደረገው በእምነት ነው ይለናል። ሙሴ የፈርዖን ልጅ እንዳይባል የወጣው በእምነት ነው። እናቱ የሸሸገችው በእምነት ነው። ብዙ ታሪኮችን ያወራልን ያወራልንና ነገር ግን 32 ላይ ደርሶ የእግዚአብሔር ቃል እንደዚህ ይላል፣ ታዲያ እንግዲህ ከዚህ በላይ ምን ልበል ይላል። እንግዲህ ከዚህ በላይ ምን ልበል? ስለ ጌዲዮን፣ ስለ ባርቅ፣ ስለ ስምዖን፣ ስለ ዮፍታሄ፣ ስለ ዳዊት፣ ስለ ሳሙኤል እንዲሁም ስለ ነቢያት እንዳልተርክ ጊዜ የለም ይልና እነዚህ በእምነት መንግስታትን ድል ነሱ። ስለዚህ ነገስታት ድል የሚነሱት በእምነት ነው። አሜን። በህይወታችሁ ላይ ነግሽ ያለው እኔ በላይ ነኝ ገዢ ነኝ የሚለው በምን ድል ተነሳላል? በምን ድል ተነሳ? ጌታ ይባል። እነዚህ በእምነት ድል ነሱ፣ መንግስትን ድል ነሱ። በቅን ፈረዱ፣ የተሰጠውን የተስፋ ቃል ተቀበሉ፣ የአንበሶችን አፍዘቁ። እምነት የአንበሳ አፍ ይዘጋል። ሊመጣችሁ የመጣውን ሁሉ በኢየሱስም አፍን ዝጋ ብላችሁ የአንበሳውን አፍ ትዘጉታላችሁ። ሌላ ውጦ ይሆናል፣ እናንተ ግን ይከፋችሁ፣ ለእናንተ ዲዳ ይሆናል። አዎ መጽሐፍ ቅዱስ ስለዚህ ምን ብዬ ልጠርቅላችሁ? የአንበሳውን አፍ በእምነት ዘጉ። በጌታ በኢየሱስ ክርስቶስም እናገራለሁ፣ በዚህ በድል መንሳት ዓመት ከጌታ ከምትካፈሉት የእምነት መንፈስ የተነሳ በእናንተ አፍ ላይ የተከፈቱ የአንበሳ አፎች ሁሉ በኢየሱስም ይዘጋል። ስለዚህ በእምነት አንበሳውን አፍ ዘጉ። አይደለም የአንበሳውን አፍ መገንጠሉ ዳዊት ነግሮናል። የአንበሳውን አፍ የዘጋው ማን እንደሆነ አላውቅም፣ ግን መጽሐፍ ቅዱስ ሲናገር ይህን ሁሉ ያደረጉት በእምነት ነው። listen to me አንድ ቀን ሳይሆን የዛሬ 3 አመት አይሁንም 4 አመት ይሆናል መሰለኝ ወደዚህ ምድር እንደመጣን ከ2 አመት ምናምን በኋላ በጣም ሰይጣን ጤንነቴን አታክ ያደረገው ጀመረ። በቃ ሊሰራ ያለውን ስራ ስለሚያውቅ፣ ሊመጣ ያለውን ክብር ነፃ የሚወጣውን ህዝብ ስለሚያውቅ በቃ የተነሱ ኢመርጀንሲ ሆስፒታል መግባት ነው እንዴ። ሐኪሞቹ ደግሞ ምንም ሌሊቱን ሙሉ ሲያዩ ቀደም ሲቀሩ ምንም አገኙም እና ኮምፕሊትሊ አታክ ነበርና በዛ ጊዜ ድንገት ቤቴ የምትመጣ ሴት ነበረች። ትመጣና እንትናም እኮ እንደዚህ ይዟት ነበርና አንድ ከሁለት በኋላ ሞተች ትለኛለች። እንትናም እኮ እንደዚህ አዎ፣ ግን በቃ ምንም ሳይታወቅ ድንገት በቃ አንድ ከሌ የምትባል ሴት ሞተች። በኋላ ፓስተር ምን አልኩት፣ እኔ እቺ ሴት ይዞ ስትመጣ ወደታች አትጥራኝ፣ ምክንያቱም ሞተች የሚል ድምፅ ነው የምሰማው። ከዛ ሌሊቱን ያ ስሜት ሲመጣ ሞተች ነው የሚመጣ እና ይህንን ሌሊት ማታ አይመስለኝም ነው ብለው። በኋላ ግን የእግዚአብሔር መንፈስ ምን አለኝ፣ ሊትራሊ ከውስጤ ማለት ነው ፓስተር ከሪ ሰኞ just open his preaching ዝም ብለሽ ሰኞ ያን ፍርሃቴን ሳይሆን እምነቴን ስመግበው ለካ ውስጥ የተኛ ጃይንት አለ። ለካ ውስጥ የተኛ ኃያል ጉልበት አለ። ያንን የእምነት መንፈስ ኢምፓክት ሳደርገው ገንጥሎ ከውስጥ ይወጣል። ክብር ለጌታ ማኮቲ አሳ ለባሮ ቮቮ ቦሴ ቴሌግራማ ካቴሌሪና ሞሲያ በእምነት የምትገነጥሉበት አቅም ይለቀቅላችሁ። እኔ ያን ጊዜ ከህመሜ በላይ በጣም አታክ ያደረገኝ የነበረው ሰውነቴ እንኳን ደህና ሆኖ የፍርሃት መንፈስ ግን ያስቸግረኝ ነበር። በቃ እውነት አሁን በቃ ከዚህ ቀን በኋላ ነው ሞቱ ያለች እና ደግሞ ጭንቅላታችሁ አይረሳውም። ነገር ግን ያንን ባይዘወይ ፍርሃት በመጥፎ ነገር ማመን ማለት ነው። እምነት ደግሞ እግዚአብሔር እንደሚችል ማመን ማለት ነው። ስለዚህ ሁለቱም እምነት ነው። የተመገቡትን ግን ህይወታችን ላይ ገባ። ስለዚህ እነዚህ ሰዎች በእምነት ያንበሳውን አፍ ዘጉት። አሁን በህይወታችሁ ላይ ምንም አፉን ከፍቶ የመጣ አንበሳ ቢኖር እናንተ ውስጥ ያለው አንበሳ ይነሳል። ከዛ ያኛው ያረጀ አንበሳ ነው፣ ፌክ አንበሳ ነው፣ የስዕል አንበሳ ነው። እናንተ ውስጥ ያለው ግን አንበሳ የይሁዳ አንበሳ ነው። ሞትን ድል የነሳ ነው፣ በሲኦል የሚታወቅ ነው፣ በሰማይ የሚታወቅ ነው።
ስለታወቀ ነው ኢየሱስ ክርስቶስ ስም ተሰረዘታላችሁ። ስለዚህ እነዚህ በእምነት ድል ነሱ። የተሰጠውን የተስፋ ቃል ተቀበሉ፣ አንበሶችን አፍዘኩ። ሃሌሉያ። የተስፋ ቃሉን ለመቀበል የሚያስችል ምንም ነገር አልነበራቸውም፣ ግን የእምነት መንፈስ መጣ። እግዚአብሔር ብሏል ይሉ ነው። እግዚአብሔር ብሏል። በቀደም አርብ ዕለት ጸሎት ነበረኝ እና ከዚህ ሀገር ዜጎች ጋር ነው የጸለይኩት እና አንዲት ሴት ሐኪም ናት። ሴትዮዋም ጓደኛዋም ሐኪም ናት እና ትምህርት ቤት እያሉ ጓደኛሞች ነበሩ። ቻገባች፣ አራት ወለደች። አሁን ደግሞ የመጀመሪያ ልጇ ሲኒየር ይር ነው፣ ከነ ሀፒዬ ጋር የሚመረቅ ልጅ ነው። ያችኛዋ ግን አልወለደችም እና 52 ዓመቷ ነው። ሐኪም ስለሆነች ደግሞ ሁሉንም ሕክምና መንገድ ሞክረዋለች ልጅ ለማግኘት። ከዛ በ52 ዓመቷም ግን ስታገኘው እግዚአብሔር የልጅነት ያደረገኛል ትል ነበር። ጌታ ይባረክ። ያለፈው የአሁኑ አርብ አልፎ ያለፈው አርብ ልጇን ታቅፋለች። 52 ዓመቷ። ሀሌሉያ። ይገረላቸው። ተስፋ ቃል በእምነት ተቀበሉት። listen to me የማታቆት violent phase እናንተ ውስጥ ይመጣል። ምክንያቱም ግፈኞች እናጠቀው ግፈኛ የሆነ እምነት መንፈስ እግዚአብሔር መንፈስ ኢምፓርት ያደርጋል። ተናጠቀው። ከዛስ የእሳት ኃይል አጠፉ። እሳት አደጋ ነው እንዴ? አይደል? በውሃ ነው አይደል እሳት የሚጠፋው? እነዚህ ግን በእምነት አጠፉ። እሳቱ ሲመጣ በኢየሱስ ጥፋ አሉት እና የእሳት ኃይል ጠፋ። ከሰይፍ ስለት አመለጡ። እንደዚህ እየተወረወረ አይነካቸው፣ አይቆርጣቸው። ከሰይፍ ስለት አመለጡ። ምን በእምነት አሜን። ከድካማቸው በረቱ። ኢየሱስን ከደከማችሁበት ነገር የሚያበረታ የእምነት መንፈስ ያገኛቸው። ከዛ በጦርነት ኃያላን ሆኑ። ሜጋ ባይዘዊ ከዳዊት ጋር የተዋጋ አንድ ሰው ማለት ነው። ብቻውን እርሻ ላይ ቆሞ ሁለት እግሩን መሬት ላይ ቸክሎ ይላል 600 በአንድ እርሻ ገደላቸው ይላል። አንድ ለስድስት መቶ አንድ ለስድስት ሀው በእምነት ባይ ፌዝ እግዚአብሔር የሰይጣንን ትንሽነት የአምላካችሁን ትልቅነት ጉልበት የምታዩበት አቅም ይልቀቀላቸው። ሌላ ምን እንደሚልቀቀ ከድካማቸው በጦርነት ኃያል ሆኑ። ባዕዳን ወታደሮችን አባረሩ። ሴቶች ሙታኖቻቸው ተነሱለት። ባይፌዝ ሴቶች ሙታኖቻቸው ተነሱላቸው። ጌታ ይባረክ። ሌሎች ደግሞ የተሻለውን ትንሣኤ ለማግኘት ሲሉ መትረፍን ንቀው ለሞት ለሚዳርግ ስቃይ ራሳቸውን ሰጡ። ከእነዚህ ለመነጻ ለመውጣት አልፈለጉም። አንዳንዶች ደግሞ እኛ መሞት ይሻለናል ብለው እንደውም መሰቃየትን መርጠው ሄዱ። ይህን ሁሉ ያደረጉት በእምነት ነው። ታዲያ ውስጣችን የተኛውን ቫዮለንት ፌዝ እንዴት እናስነሳው? ሰው እንዲህ ከሆነ የሚሳካለት ነገስታትን የነሳው በእምነት ከሆነ ጌታ ይባረክ። የእሳት ኃይል የሚጠፋው በሰይፍ ስለት የሚያመጡ ከድካም የሚበረቱት በጦርነት ኃያል የሚሆኑ ባዕዳን ወታደሮችን የሚያባረሩ ሴቶች ሙታኖቻቸውን የሚያስነሱ የአንበሳ አፍ የሚዘጉ እንደዚህ ሁሉ የሚያደርጉት በእምነት ከሆነ ይህንን የእምነት መንፈስ እኔ ውስጥ እንዴት እንዲሰራ ነው? እንዴት ይምጣ? እኔ ውስጥ እንዴት ይምጣ? በአእምሮዬ ብቻ እያሰብኩ አእምሮዬን እጠቀማለሁ። ምክንያቱም ስለ አእምሮ ስጦታ እግዚአብሔር ስሜን ተባረከ። የአእምሮ ስራ ይፍረስ ብዬ ነው ያልጸልኝ። አእምሮዬን ባይሆን እንደ እግዚአብሔር ቃል እንዲያስብ አድሰዋል እንጂ አላፈርሰውም። ምክንያቱም የፈረሰ ቃል እብዳኪ ቤት ነው የምትጥሉ። እዚህ አእምሮዬን እፈልገዋለሁ። ነገር ግን ጌታ ይባረክ፣ በአእምሮዬ ግን ድል መንሳት እንደማልችል አቃል የጠላትን አሰራር የእምነት መንፈስ በላይ ላይ ኦፕሬት ማድረግ መቻል አለበት። ይህንን እያገለገልኩ እያለ ጌታን የምለምነው አንድ ነገር ነው። የሆኑ የእምነት ሰዎች በዚህ ቦታ ላይ መነሳት ይጀምራሉ እና ይህንን የእምነት መንፈስ እንዴት ኢምፓክት እንደምንደረግ እነግራቸዋለሁ። ከዛ በፊት ግን ሌላ ስለ እምነት መንፈስ የምነግራቸው እነዚህ ነገስታትን ድል ነሱ፣ ከሰይፍ ስለታመለጡ ምናምን ብቻ ሳይሆን የእምነት ጋሻም ነው ህይወታችሁን የምትከላከለው። ኤፌሶን ምዕራፍ 6 የእምነትን ጋሻ አንሱ ነው የሚለው። ስለዚህ እምነት ጋሻም ነው። ግዴታ ጠላታችሁ መጥቶ ብቻ የምታሸንፉበት ሳይሆን ወደ እናንተ የሚወረወረውን ፍላጻ ወደ ራሱ ዳይቨርት የምታደርጉበት ነው። የእምነት ጋሻ የሚባል ነገር አለ። እጆቻችሁ በኢየሱስ ስም ባዶ አይቶ እስኪ እንደዚህ በሉ፣ የእምነት ጋሻ ነው። መጽሐፍ ቅዱስ እንደሚፈቀላችሁ የሚንበለበለውን የጠላት ፍላጻ። ስለዚህ በህይወት ፍላጻ አለ። እንዲህ እየተወረወረ የሚመጣ ፍላጻ አለ። በኢየሱስ ስም እኔ ላይ አይሰራም ብላችሁ የእምነት ጋሻን ስታነሱ ያ ፍላጻ ዳይቨርት ያደርጋል ወደ ራሱ ወይም ደግሞ ይከሽፍም። ከዛ ሰብስባችሁ እንጨት ታቃጥሩበታላችሁ፣ እሳት ታነዱበታላችሁ። የሚንበለበለውን የጠላት ፍላጻ ኤፌሶን ምዕራፍ 6 ሄዳችሁ አንብቡ። ሶ እንዴት አድርጌ ነው ይሄ ጃይንት የሆነው ፌዝ ከኔ ውስጥ የሚነሳ? ጌታ ይባረክ። እንዴት ነው የሚነሳ? የመጀመሪያው ነገር ሰካራሞቹ ነው። ሰካራም እምነት አለ። ቀጭ ነው ገና ነው ፍራበት ማለት ነው።
ሰውዬ ከፊት ለፊቱ ስትሆን ዳሊዝክ ዳሊዝክ ድፋል አሸንፋል ቢገላግሉት ጤነኛው ሰውዬ ቆሞ ያያል። ሰካራም ግን ገለዋለ ያዙ ይልቀቁኝ ነው የሚለው። ዋይ ውስጡ የገባው መጠጥ ለራሱን አግዝፎለት ትልቅ አድርጎለት ከዚህ የተነሳ ከፊት ለፊቱ ያለው ሰውዬ ቁመቱ አይታየው፣ ስፋቱ አይታየው፣ ጉልበቱ አይታየውም። እሱ የሚታየው እሱ ውስጥ ያለው ኃይል መጽሐፍ ቅዱስ ሲናገር በወይን ጠጅ አትስከሩ ይለና በመንፈስ ስከሩ ይላል። በመንፈስ ተሞሉ ይላል። ስለዚህ ጃይንት ፌዝ የሚነሳበት ትልቁ ምክንያት ከእግዚአብሔር ፕሬዘንስ በመጠጣት ኃይለኛ ኢንቶክሲኬትድ የሆነ እልም ያለ መንፈሳዊ ዓለም ውስጥ መግባት ያንን ጃይንት ፌዝ እኛ ውስጥ ይወልዳል፣ ወይም ደግሞ አንበሳውን እንዲነሳ ያለ ፈዛዛ ጤንጤና እምነት አይገናኝም። ምክንያቱም የእምነት መንፈስ የክርስቶስ ኢየሱስ መንፈስ ነው። መጽሐፍ ቅዱስ መንፈስ ይሙላላችሁ እንጂ በወይን ጠጅ አትስከሩ። ሬጋንዶ ሼፕ አላዲኒ ሞሶ ፖር አላባጋሴ። ለዚህ ነው ሃሌሉያ አንዳንድ ጊዜ ከጸሎት በኋላ ምንድን ነው ከጾም በኋላ ከሆነ ኃይል በኋላ ስትወጡ ከባድ ነገር ሲመጣባችሁ አትንበረከቱለትም፣ ታንበረከቱታላችሁ። ለምን ቢባል አያችሁ በመንፈስ ተቃጥላችኋል። ኦልሬዲ ኢንቶክሲኬትድ የሚያደርገው መንፈስ ጠጥታችኋል። በጌታ በኢየሱስ ስም በመንፈስ የምትቃጠሉ በዘመን ይሆንላችኋል። የሚያስፈራችሁ ነገር ጉልበት ያለው ስላልሰከራችሁበት። ምናልባት ጥሩ አማርኛ ካልተጠቀምኩ ለሃይማኖተኞች ይቅርታ ጠይቃለሁ። ግን በእግዚአብሔር መንፈስ ስክር ማለት ነገሮች ቀላል ነው። ኢራቦን ዲጂ ሪጋንዶ ሶፖና ባራማ ጸልዩ ተቀበሉ ይሄንን መንፈስ። በእግዚአብሔር መንፈስ ብቻ ነው ቫዮለንት የሆነ ፌስ ክሬት ማድረግ የምትችሉት። ይቅርታ አድርጉልኝና ምንም ጴንጤ ብትሆኑ ምንም ቦርን አገን ብትሆኑ ነገስታቶችን ድል መንሳት የምትችሉት በእምነት መንፈስ ነው። ከሰይፍ ስለት የምታመልጡት በእምነት መንፈስ ነው። እማታመልጧቸው ነገሮች አላ ያለ እምነት መንፈስ ልታመልጧቸው የማትችሏቸው ነገሮች አሉ። ወደዛ ዓለም ውስጥ ለመግባት የእምነት መንፈስ ያስፈልጋል። የእምነት መንፈስ ለማግኘት ደግሞ የምታምኑት ጌታ ጋር ኢንቲሜት የሆነ ሪሌሽንሽፕ ያስፈልጋቸዋል። ሜጋ ቦራባዚ የሆነ በመንፈስ ሆናችሁ ማለት ነው። በመንፈስ ሆናችሁ ስትቃጠሉ የእግዚአብሔር ክብር የእግዚአብሔር እሳት ትልቅ ነገር ያደርጋችሁ። ሌላው በምንድን ነው የምሰክረው ካላችሁ ጌታ ይባረክ። እንግዲህ ስከሩ አይደል ያልኩት? በመንፈስ ቅዱስ ተሞሉ፣ በመንፈስ ቅዱስ ኃይል ተቀጣጠሉ አይደል ያልኩት? መጸለይ በጣም ኃይለኛ በጣም ኃይለኛ መንፈስ የሚያበዛ ነገር ነው። ጌታ ይባርክ። አንዳንድ ጊዜ ለመጸለይ ርዕስ ነው የምንፈልገው ነው። ዝም ብላችሁ በልሳኖች አትጸልዩ፣ ዝም ብላችሁ አምልኩት ጌታ። እኔ በልሳን እንኳን መጸለያችን ወርሺፕ ወሽ በደም ይሄን መንፈስ ተሞላለት። እኔ ሁሉ ጊዜ አሁን ቸርች መጥቼ ወደ ቤቴ ሲሄድ ሙሉ ነኝ ሙሉ ነኝ። በዛ ሰዓት የሆነ ሰው ደውሎ ፓስተር ለዚህ ጉዳይ ጸልይልኝ እስቲ በኋላ ደውላለሁ። በቃ ኦልሬዲ ያመለኩት ከጌታ ጋር ጊዜ በማጥፋት ተሞልቻለሁ። ሁለተኛ የምትሞሉበትን ነገር ልንገራችሁ። መጸለይ ብቻ ሳይሆን ጌታ የእግዚአብሔርን ቃል አንብቡት። ኢሳያስ ምዕራፍ 55 ነው ቤታችሁ ሄዳችሁ አንብቡት። ኑ ይልና ያለ ገንዘብ ወይን ግዙ ይላል። አሜን። ያለ ገንዘብ ወይን ግዙ ራማሻ ካላባይ። ስለዚህ የእግዚአብሔር ቃል ወተት ሊብላለው ወተት ጠጥታ ያስከረም። እንደውም ሐዋርያ ጳውሎስ ሲናገር ምን አለ? ልጋታችሁ እንዲያለ ጽማሙን ግቷቸው ነው ወተት የሚጠጣ አዲስ ክርስቲያን። ከዛ ደግሞ የስጋ ሊብላለው ባይዘው የእግዚአብሔር ቃል። ምክንያቱም አጥንት እንደገና ጠንካራ ምግብ ይለዋል። ስጋ ጠንካራ ምግብ ይለዋል። ጌታ የተባረከ። እንደገናም ደግሞ እግዚአብሔር መስ የተለያየ አይነት ሊብላለው ውሃም ነው ያጥባል። ነገር ግን ወይን ነው ይፈላለው። ያ ደግሞ ከእግዚአብሔር ቃል የምታገኙት ሪቨሌሽን። አሜን። ስጋ ነው የሚያረጋችሁ። ባይሆን ይሄን ቋንቋ ጌታ ይባል። በተለይ በመንፈስ የሚጠጣጠር ሰው እንደው ይሄ ቃል ገብቶኝ ስክር ብዬ ይላሉ። ይሄ የእውነት ያስክራል። የእግዚአብሔር ቃል ያስክራል። ያላችሁትን ሰው እጅ ካልጫንኩለት ያስክራችኋል። ይሄኛው ሰው ይህ አጋኖች መውጣት አለበት እንድትሉ ያደርጋችኋል። ይሄ ማፍሪ መሆን አለበት እንድትሉ ያደርጋችኋል። ይሄ ማፍስማ ስቤት አይታቀድለት እንድትሉ ያደርጋችኋል። ዋይ የእግዚአብሔር መንፈስ በቃልክ የእግዚአብሔር ቃል ስታን። አንድ ቀን አስታውሳለሁ ኢትዮጵያ እያለሁኝ ካስኩ ውስጥ ጸጉር ቤት ሄጄ ቁጭ ብዬ እኔ ጸጉር ቤት ሄጄ መጋዜን አላለሁ እኔ ምን ያደርጋል የወገቧን ቁጥር ማወቅ ራሴ ላይ ኮምፕሌክስ እንዲዘኝ ካልሆነ መስጠቀ የሚያደርግል ነገር የለም። እና ደግሞ ብዙ አብዛኛው ቁመቱንና ወገቡን ብቻ ነው የሚያውቀው። የሚጽፈው ነገር ምን አይባርከኝ። ስለዚህ ሜጋዚን ሲሰጡኝ እኔ ከቦርሳዬ ውስጥ ባይብል ይናወጣና ሁሌም ትልቅ ባይብል ነው የሚይዘው። ቁጭ አንድ ቀን አንብቤ አሰከረኝ። ጸጉር እንዴት ሊያዘው ውስጥ የተቃጠለ ሻራ ጸጉር ውስጥ አሜን።
እግዚአብሔር መንፈስ እግዚአብሔር ምስክር እዚህ ማጥራ አንድ 3 4 ያርጎኛል እጭ ብዬ ስታርባክስ ውስጥ ያጠና በቃ ሞላል አፈከረኝ እላ ባራሽ ካፋ ከዛ ምንጮ ስለማልችል ደሞ ስለፈራው ወጣውና ሩባራ ደሚሞ ሻካፋ ደረባ ምክንያቱም ከግድ ከተቀመጥኩ ይሰራል ያጠና ወጥማል ደስ ነው ሰካራም ጓደኛዬ ሆና ሲባል ጌታይባል ሰካራም ስል ቀጥታው ሰሉ መጠጥ አይደለም እግዚአብሔር መንፈስ ጌታይባል እና ይቆጭ ብሎ ባይሆን አጠና የእግዚአብሔር መንፈስ ገባበት በቃ ኃይለኛ የእምነት መንፈስ አገኘው ከዛ በኋላ ሽንቱ ሮጦ ሄዶ ፈልጎ መጽሐፍ ሱን ቤት እየገለጠ ምን ያልከው ኦሬዲ ያገኘው እውነት እንደ ሰካራም አደረገ ስለዚህ በህይወት ነገስታት እንድር የነሱ ሰዎች የእምነት ሰዎች የእምነት መንፈስ ኢምፓክት የሚደረገው በእነዚህ በሁለት ነገሮችና አንደኛው ጫሉ መጨረሻ የጸሎት ይሁን የግዴታ ጴንጤ ሆኖ የማይጸልይ ሰው ጃይንት መጣል አይችልም ከሴክስ ስለት አያመልጥም ይቅርታ አልኩኝ የሚመጣበትን ቻሌንጅ ይዳን ተብሎ የማባረር አቅም የለም ውስጡ ያለው አንበሳ ይተኛበታል ካልጸለየ ለዚህ ነው ሌሊት ሌሊት እየተነሳን እየጸለይን ያለ ውስጣችን ያለው አንበሳ እየተነሳ ሰዎች እየተፈወሱ ከአጋንንት ስራት ነፃ እየወጡ በህይወት ከፈራው ማቀው አንድ ነገር ነው እንቀቴን ያሳየኛል ከዚህ አር ፕሬዘንስ ይቀያል ስለዚህ ነው ከበበኝ ያስፈራ ከደረገ ርቅ ያለው ስለዚህ ነው ነገር ግን በጸሎት በእግዚአብሔር ቃል እንደገና በአምልኮ ከጌታ ጋር መቅረብ ከቻልኩ ጌታ ይባል በኢየሱስም ዘማሪዎቻችን ላይ ጌታን አፕሪሺየት የሚያደርግ ጌታን ግሎሪፋይ የሚያደርግ ጌታን በቃ ታላቅ የሚያደርግ ሃሌሉያ የአምልኮ መንፈስ ያለው ዘማሬ በዚህ ጊዜ ይለቀላል። ሰሞኑን እያመለኩበት ማይቲ ዋር ኦፍ ማን የሚል መዝሙር ፕሊዝ ፈልጉትና ስሙት። ማይቲ ዋር ኦፍ ማን የሚል መዝሙር እየሰማሁ ነበር። ጌታ ይባል ዋው በቃ ሌላ ዓለም ውስጥ ገባው። ማይቲ ዋር ኦፍ ማን ማንም ሊችለው ማይችለው የምትችል ማንም ሊያቆም የማይችል ማይቲ ዋር ኦፍ ማን የውስጤ ላይ የሆነ ነገር ተነሳ። ሄድኩና እናቴ ላይ እጅ ጫንኩ። ማይቲ ዋር ኦፍ ጋድ ጌታ ሆይ የምታዋገው ሬሳ ካዣ ብታያ በጣም ነው ምን አይነት ለውጥ እንዳለ ሃሌሉያ እግዚአብሔር መንፈስ ሩባ ሻካላ ባሬ እኛ በገባንበት ሆቴል አጋንንት መግባት ላይ ይችል እኛ በገባንበት ቤት አጋንንት መግባት ላይ ይችል እኛ በቆምንበት አካባቢ ላይ መናፍስቶች መስራት ላይ ይችሉ በውስጣችን ቫይለንት የሆነ ፌዝ ተነስቷል። ጻድቅ በእምነቱ በህይወት ይኖራል። እኔ ተራ አይደለም እንደ ሰው አልሞት አምላኬ በእኔ ውስጥ እሱ ደግሞ ራሱን ይቀልጣል በሽታ እንደሰም ይቀልጣል ኤላቦራ ባካ እኔ ጄሌ ቦስታ እኔ ጄጋ ሎሶ ፖራዳ ማንም በልቡ ሳይጠራጠር ማንም በልቡ ሳይጠራጠር ይሄንን ተራራ ተነቅለ ተወርወር ቢለው ይሆናል። የሚገርማችሁ ከእግዚአብሔር ጋር በጸሎት ከእግዚአብሔር ጋር በአምልኮ ከእግዚአብሔር ጋር በእግዚአብሔር ቃል ስትገናኙ መጠራጠር የሚባለው ነገር ከልባችሁ ይጠፋል። መጠራጠር የሚባለው ነገር ከልባችሁ ኮምፕሊት ይጠፋል። የእምነት መንፈስ ይወራችሁ። አሜን። ጻድቅ በእምነቱ በህይወት ይኖራል። ከእግዚአብሔር የተወለደ ዓለምን ያሸንፋል። ዓለምን የሚያሸንፈው እምነት ነው። አሜን። Yes, I'm here for some love with a Christian.